سلام سلام ودي كيرا لكشن بيت سبت كتير انديت ناچو انگلی زاریم کومنت لیو بتا یکاچو مسرت نوبل میلا اند سامی کینگ قنانیسا ایلال انگدی قنانیسا بقله نو مندنو قنانیسا میلو بتام بقا کومنتون اچنانگوتال نا یا بورا بول تی بی اچ تلقوم بری ایلال انگدی تلقوم بری نا قنانیسا یزاریو ایلیال ریسو راسو نا كومنت لي إن أنا ببكت إنجدي لأن إموبي نو إلال إموبي دي سيلال راس أنتنو تايتلو لي كأنا نساميلو ين برا بولدمو تي بي إتش تلكم باري لأن قالي جارتانو من عند سبورت لما يسرس ما تيك توك لي أنا لأن سون إنجدي لال إنجدي ولا تبلي سراك نوزاري لقناة وديسكونو لايك شير سبسكرايب مرة قناة ولبرتاتو كاتتهاو ده فيديو هذا هو ይሄ አሁን አጀማመሩ አሪፍ ነው ፍሎ ምናን አሪፍ ነው ኢንትሮ ተመችቶኛል እንደውም የሆነ ባለፈው ሰርቼባቸው ነበርና ሳሚ ኪንግ እና ኖቤል ሚላ ስለምነግድ የሚለው ብዙ አልተመቸኝም በቃ የሆነ ፍሎ ምናን ብዙ አልተመቸኝም ይሄ አጀማመሩ አሪፍ ነው የሆነ ፍሎ ደስ ይላል ቢቱ ምናምን የሆነ እንትን አለው ትንሽ አልተመቸኝ ጥራቱ ነው ጥራቱ በጣም ስቷል ምንም በቃ አይነፋ إني دغري وان زانة بير نوبي بلاي سموكراو يا مسالين وسوس يا كابولو إي موبي نو تبر يا الدنيا يا مين اكسا هو جيزي ورايا تريت وين برات شنو لدى تريت تو هو دو تكدك جيزي لنيا هو لك لدى يا ما ورا وانا لك سري جيزي ما نو وانا لك براري اورو بلان وين نو بازات تلا بزو تراش لين وداج انيا غارو مسي كو سيدا مسا لايف بدري ترتوات بس ابا ديش كرتا سنا ستي عالم مدر ولون مرستي تاكو لارني على سفير ايوا تو بس كرو سكاي አበበ በቂላ አልሞተም ታሙላ አበበ ማለት እንግዲህ ልጄ ቢል መሰለኝ እሱንም ዲስ አርገውታል ማለት ነው አንድ ነው ያረከኝ ሙቪ ከመሮጥሽ በፊት አስቢ ከዚህ በኋላ የደምሩጫ ዋላቴ ዘበርግጫ በሎ በለ ወረታች ዲስና ስባል ከመጣች በሎ በለ ወረታች ዲስና ስባል ከመጣች Sami King Kabana ታሙላ ሙሉ ስሙ አሉላ አንደኛው ኤኬ
ሙሉ ስሙ ይመስለኛል ብርቄ ነው ያለው እስቲ Man, I thought the book died. He's a fanatic. Can he know? But buzzing bazaar. Tala put him as a war. Gunyaza. Anta metanatan. We miri. No, some message to Mulu Gavarari. Man, do it. Okay. The movie. Let's go. Let's go. We miri. ኖቤል ሚላ እሺ ባጠቃላይ አሁንን ስናየው አሪፍ ነው ዲሱ ምናምን ነገር ትንሽ አልተመቸኝ ቪዲዮ አቀራረጹ ኳሊቲው በጣም በቃ ወርዷል ማለት ነው እና ቢቱ ተመችቶኛል ፍሎ አሪፍ ነው ከባለፈው በጣም ተሻሽለው ነው የመጡት እንግዲህ ኤምኦቢዎችና ለጄቢን ዲስ አርገውታል እስቲ ኮሜንት ላይ ጻፉልኝ ብቻ ኤምኦቢዎች ለዚህ ምላሽ እንደሚሰጡ ተስፋ አድርጋለሁ እኔ ለዚህ ቪዲዮ ከ10 8 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ቀጣይ ደግሞ እንግዲህ ቡራ ቡል ትልቁን በሬ ይላል እንግዲህ እስቲ ነው እኔ በዚህ አስማማኛል ባይዘው ስፖርት መስራት ምናምን አሪፍ እኮ ነው ላይክ ለጤንነት ምናምን ትጠብቃላችሁ ኮንዲሽን ምናምን ግን በቃ እንደዚህ እየሰሩ ምናምን ሌላ ታሪክ ውስጥ መግባት በቃ አየር ላይ ነው ምንድን ነው ምን ኬዝ ነው እንደሱ መሃል ዳር ለምን ወለ ለመሃል ዳር ውጥረት የትንዱ ነጋደ ከያሳ ተምረጠ የፈለከው ንሰ ሰርቼ መጣላት ይሄ በከባዱ እየተናገራቸው ነው የናንተ እርድና ግን ለኔ መቀመጫ ነው emotional damage by the way አንዳንድ ሰዎች የሆነ ስፖርት ካልሰራችሁ ምናምን በቃ ፋራ ናችሁ አንዳንድ ጀማ ደግሞ ካላጨሳችሁ ምናምን ፋራ ናችሁ የሌለኩ ነው በቃ ስፖርት ለጤንነት ነው ለራስ ከሰራ ይበቃል በቃ እና አሁን ነው የገባኝ ኦኬ እነዛ እንደዚህ ቲክቶክ ላይ የሚሰሩት ቃል ጨረታ ነው ምናምን የሚባሉት እነሱ ሰፈር ልጆች በብዛት በጣም ቲክቶክ ላይ ምናምን እየሰሩ እንትን ይላሉና ለነሱ ነው ምናምን የሚል ኮሜንት ነበር
ትንሿ ልያ ነውና ተረቱ በስጋ አትመካ ዳዊ በተጠር ነው ጉልያ ድንጣለው ስጋ ቢወፍር ማግተኛው ግን ቢላ ነው እስፖርት አይናቅም አንቺ ይመቻችሁ ከፈጠናችሁ በትንሽ ብረት የሞታላችሁ ሁሉም ነገሯችሁ ቱዜር እንዲያቆሙ አስጨነቀን ይላሉ እራሳቸው ሲጨነቁ አሉ ደሞ ህጻናት ድር ይሰራን የሚሉት የፈጠራ ስራ ግጥማቸው ምንድን ነው ምትሉ ጠራ ሳይኖራችሁ ገዳይነን አበሉ ሚፎከሮ ገለኖ ከተሞን አቶከቡ እዚህ ጋር ምንድን ነው ያለው ጠላት ሳይኖራችሁ ምንድን ነው ምትሉ ጠራ ሳይኖራችሁ ኦኬ ጠላት ሳይኖራችሁ ገዳይነን አትበሉ የሚፎከረው ምንድነው እዚህ ጋር እስቲ ገዳይነን አትበሉ ሚፎከረው ገዳይነን ከተሞን አትወከቡ ኦኬ ጠላት ሳይኖራችሁ ገዳይነን አትበሉ የሚፎከረው ገለህ ነው ከተሞን አትወከቡ በቃ አይ ባይ ዘ ወይ ቡራቡ ላሪፍ አሪፍ በቃ ትክክለኛ ነገር ነው እስከውን እየተናገረ ያለ ጠላት ሳይኖራችሁ ማን ነው መገልሉት ነው ሲጀመር ኦጋሃለ ወጋውት ገደልኩት ምና ማን ነው ቆይ እንዴ አጨናነቃችሁ ቢፎከሮ ገለኖ ከተሞን አትወከቡ ቀላለው በቦታው ነው የሚከብደው ግብነት ተናግሮ ከመሸበብ ማደረ እሱ ያዋጣናል ቢያንስ ይቅር ያስብላለ ሳይደርሱብኛል ደርስም ለሁሉም ክብር አለኝ ድንቀጠኝ ሲያየኝ ጅማ ከለመነኝ እኔ ብረት አልገፋም ብረት ተጠቃሚ ነኝ ማተያየኸኝ ታርድ ነው እመነኝ በትንሽ አረ እዚህ ጋር አረ ቡራቡ ሊመችሽ እዚህ ጋር በከባዱ ነው በቃ የተናገራቸው ላይክ ዲስትራክ አይደለም እኔ የምዘፍነው ላይክ ሪል ነው በቃ ሪያሊቲውን ነው እየተናገርኩ ያለሁት አለ ኦኬ እኔ ብረት አልገፋም ብረት ተጠቃሚ ነኝ ሳማትብ ካየኸኝ ላርድህ ነው እመነኝ ከባድ ነውና ተረቱ በስጋ አትመካ ዳዊ በተጠር ነው ጉልያ ድንጣለው ስጋ ቢወፍር ማግተኛው ግን ቢላ ነው ስፖርት ይሰራ ነው ለጤንነት ለምን ሆነ ለመሃል ዳሩ ደዝ የትንዱ ነጋደ ቀያሳ ትምረጠ የፈለከውን ውሰ ሰርቼ መጣላት ትልቁን በሬ በትንሿ ቢላ ይላል እንግዲህ ቡራቡል ተመችቶኛል ባይዛል አረ ይመችሽ በጣም በጣም የሚናገራቸው ነገሮች በጣም በቃ ላይክ ዲስም አይመስሉም ላይክ ሪያሊቲውን ነው እያወራ ያለው እና ግጥሙ በጣም ተመችቶኛል ያስተላለፈው መልእክት በጣም አሪፍ ነው እና መልእክቶቹን ያስተላለፈበት መንገድ እና የሚጠቀማቸው ቃላቶች ተመችቶኛል ትንሽ ጥራቱ ኳሊቲ ወረደብኝ ፍሎ ቢቱ ምናምን ያበደ ነው ለዚህ ቪዲዮ ከአስር ዘጠኝ ሰጥቼዋለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ